እንዴት ነው ከጆን ዳንኤል ጋር ተመሳሰላላችሁ የሚባል ወሬ አለ። በጣም ኮመንት ላይ ጆን ዳንኤል ተመስላለ ምናምን ምናምን ይላሉ። ቲክቶከር እና ዩቲዩበር እስራኤል አጠገቤ ይገኛል። እንዴት ነው ዩቲዩብ የጀመርከው? ያው ብዙ ሰው ዩቲዩብ መስራት ይፈልጋል፣ መጀመር ይፈልጋል። ግን ቲክቶክ ዓለም እንዴት ነው የገባው? ወደ ፖስት ማድረግ ጀምሬ ነበርና ለምንድን ነው ዩቲዩብ ላይ ማስተምራቸውን ነገሮች ቲክቶክ ላይ ለምን ኦዲየንስ ኮሚኒቲ ለምን አላበዛም በሚል። እዚህ ከቲክቶክ እና ከዩቲዩብ ውጪ ስራ አለ? የኤሌክትሪክ ኢንጂነሪንግ ተማሪ ነኝ። ኦኬ። ሲኒማቶግራፈር፣ ፎቶ ሹት ምናምን እንትን አለው። ስለዚህ ተማሪዎችም ትምህርታችሁን እየተማሩ ዩቲዩብ መስራት ይችላሉ። 12ኛ ክፍሎችን አካባቢ 12ኛ ክፍሎችን ጀምሩ፣ ከወዲሁ ዩቲዩባችሁን ብትጀምሩ ይሻላል። በጣም የእኔም ጥያቄ የሌለው የብዙም ሰው ጥያቄ ይሆናል ብዬ ማስበው በዩቲዩብ ስንት ታገኛለህ? መሳክ እዚህ ላይ ማጀርቴ የሰፈር እንደሆንክ ንገራቸውና እና ቲክቶክ ይከፍላል? አሁን ላይ መክፈል ጀምሯል። እንዴት ነው ከቲክቶክ ብር ማውጣት የምንችል? ጀማሪ ዩቲዩበሮች እና ቲክቶከሮች የምታስተላልፈው መልእክት አለ? ሰላም ሰላም፣ ውድ የዮሂ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ፒስ። ቆይታ እንዴት ነበር? ዛሬም ከአዲስ እንግዳ ጋር መጥቻለሁ። ቲክቶከር እና ዩቲዩበር እስራኤል አጠገቤ ይገኛል። እስሩ ዌልካም ብያለሁ። እንኳን ዌልካም ብያለሁ። እንኳን ደህና መጣ። እንኳን ደህና ቆያችሁ። እንግዲህ እስራኤልን ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ዩቲዩብ ላይም ቲክቶክ ላይም በጣም ይሰራል። ስለ ቴክኖሎጂ እና ከእሱ ጋር የተያያዙ ነገሮችን ብዙ ነገር ነው የሚሰራው። ዩቲዩብ ላይም ቲክቶክ ላይም ያቀርባል። እና ዛሬም እስራኤልን አንዳንድ ጥያቄዎች ልጠይቀው ነው። እንደተለመደው ያው እዚህ ቤት ሰው ጥያቄ እንጠይቃለን። ዛሬም እስራኤልን አንዳንድ ጥያቄ ልጠይቀው ነው። ዩቲዩብ ወይም ቲክቶክ፣ ቲክቶክ እና ዩቲዩብ መጀመር የምትፈልጉ ሰዎች ይሄ ቪዲዮ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። ሰብስክራይብ ያላደረጋችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ሁኑ። በጣም ነው የምወዳችሁ። ወደ ጥያቄ ልግባና እሱ እንዴት ነው ዩቲዩብ የጀመርከው? ኦኬ፣ ዩቲዩብ የጀመርኩት ከሁለት አመት በፊት ነበረ። ዩቲዩብ ስጀምር ሁለት አመት በፊት ነበር። ከዛ በፊት ግን ሶስት አካውንቶች ነበሩኝ፣ የዩቲዩብ አካውንቶች ማለት ነው። እና እነዛ አካውንቶች ተዘግቶ ነበረ። ያው በዩቲዩብ የተለያዩ ሩሎችን ሳታቅ የምሰራቸው ነገሮች አለ። ገና ምንም ጀማሪ ሆነ፣ ያው ብዙ ሰው ዩቲዩብ መስራት ይፈልጋል፣ መጀመር ይፈልጋል። ግን እዛ ላይ መቆየት እንዴት እንዳለበት ማወቅ ስላልቻለ እንትን ይልበታል። እናም እኔም እንደዛ ነበር የሆንኩት ማለት ነው። የተለያዩ ቪዲዮዎችን ከዩቲዩብ ላይ ለቀ ነበረ እና ያለቀኩት ቪዲዮ ዩቲዩብ ላይ እንድቆይ አላደረገኝም ነበር እና ተዘጋ እና ከዛ ከአንድ አካውንት ለመክፈት አስቤ ከዛ በኋላ ለአንድ ወር ያክል ስለ ዩቲዩብ ማጥናት ጀመርኩኝ። ዩቲዩብ እንዴት ነው የሚሰራው፣ እንዴት ነው አልጎሪዝሙ የሚል ሩሎችን ማጥናት ጀመርኩኝ እና ጀመርኩ ማለት ነው። ዩቲዩብ ስጀምር አሪፍ አውቄም ስለነበረ የተለያዩ ቪዲዮዎች እንዴት ቫይራል እንዴት እንደሚወጡ እንዴት ነው ሚዩት እንዳለ ሰፋ ያለ ነገሮችን እንትን ማለት ጀመርኩኝ ማለት ነው። በዛ አጋጣሚ አሪፍ ዩቲዩብ ቻናል አለ፣ አቡጊዳ ሚዲያ የሚባል እና እሱ አቡጊዳ ሚዲያ በጣም አሪፍ የሆነ ቻናል አለው። እኔም አንዳንድ ነገሮችም ከእሱ ቪዲዮዎች አይ ነበር እና እሱም አንድ ነገር ጠቅሞኛል፣ አቡጊዳ የሚባል ሚዲያ። እሱም ለእኔም አሪፍ የሆነ ትንሽ እንትን አድርጎኛል እና የተለያዩ ዩቲዩቦች ቪዲዮዎች ማይጀመርኩኝ ሩሎችንም እና አሁን ያለው እስራኤል ዩቲዩብ እንደምትመለከቱት ይህን ያክል ደርሷል ማለት ነው። በሁለት ዓመት ውስጥ ነው ለውጡ የመጣው ማለት ነው? በሁለት ዓመት ውስጥ ነው የሰራሁት። ያው ሁለት ዓመት ሙሉ ሳይሆን አካውንቱ ከተከፈተ ቆይቷል፣ ግን እኔ የሰራሁት በዚህ በሰባት ወር እንትን የጀመርኩት ማለት ነው። ኦኬ፣ ዩቲዩቡን የተከፈተው እንጂ አንተ ስራ ከጀመርክ ብዙም አልቆየም ማለት ነው። አሁን ብዙ ጊዜ አዲስ ዩቲዩበሮች ይጀምሩና እይታ ወይም ቪው ሲያጡ ያቆማሉ። ስለዚህ ነገር ምን ትላለህ? አንተ እንደዚያን ነገር አልገጠመህም? እይታ አላጣህም ስትጀምር አካባቢ? እሱ ትክክል ነው። ያው እንደ መጀመሪያ ዩቲዩበር ቪው ላይክም እንትን አይታይም የመጀመሪያ፣ ምክንያቱም ዩቲዩብ ገና ስንጀምር አያቀንም
ምንድነው ተስፋ ለመቁረጥ ያ ብዙ ነገር አስተምሮኛል ዩቲዩብ ማለት የራሴ ዩቲዩብ ብዙ ነገር ተምሬበታለሁ አንደኛ ተእግስትን ተማራለህ አንደኛ ቀጣይነት ኮንሲስታንሊ ቪዲዮዎችን የመልቀቅ ተእግስትን ተማራለህ አለመሰልቸትን ተስፋ ለመቁረጥን ተማራለህ እና ያን ሁሉ አልፈህ ነው የፍሬውን የምታገኘው ማለት ነው ኦኬ ስለዚህ በተስፋ መቆየት አለብን ሚሰሩ ትግስት ያስፈልጋል ዩቲዩብ ለመስራት እና ኮንስታንትሊ መልቀቅ እንደዛ ነገር ነው የሚያስፈልገው ኮንስታንትሊ መልቀቅ ያስፈልጋል ባንዲ ጣሪያ ላይ ወጣም ቀስበታ ብሎ ምናምን ነው እንት የሚደረገው ስለዚህ እስከ ለፋችሁ እስከ ጣራችሁ ድረስ ማታገኙበት ምን ተአምር ነገር የለም ስለዚህ የራሱን የሆነ ተጋት ይፈልጋል እንት ስለሚፈልግ እንት ማለት ኦኬ በጣም ነው ማመሰግነው ስሩዬ በጣም አሪፍ መልስ ነው ይጣቀማቸዋል እንዲ ዩቲዩብ ለሚሰሩ ልጆች ይጣቀማቸዋል ብዬ አስባለሁ እና ወደ ቲክቶክ ዓለም እንዴት ነው የገባው ወደ ቲክቶክ የገባሁት ያው መጀመሪያ ዩቲዩብ ነበር የጀመርኩት ዩቲዩብ ነበር የጀመርኩት ከዛ በኋላ ቲክቶክ ላይ አንድ ቪዲዮዎችን ለቀ ነበር ምንም ቲክቶክ ጀስት ከፈትኩኝና አንድ ዝም ብዬ ቪዲዮዎችን ለቀ ነበር ራሴን ፎቶ ፖስት ማድረግ ጀምሬ ነበርና ለምን ነው ዩቲዩብ ላይ ማስተምራቸው ነገሮች ቲክቶክ ላይ ለምን ኦዲየንስ ኮሚኒቲ ለምን አላበዛም በሚል ቪዲዮ የሆነ አንድ ቪዲዮ ለቀኩኝ ያንን ቪዲዮ ስለቅ በጣም ብዙ ተመልካች አገኘ በጣም ከፍተኛ የሆነ ሰፖርትም ጀምር ምናምን እንደዚህ ሳገኝ ጀመርኩኝ ስለዚህ ቪው አንድ ለቀ ቪው ስታገኝ በዛው ቀጠልኩኝ ኮንተንት ናይቺ በዛው ቀጠል አሁን ከነዚህ ከቲክቶክ እና ከዩቲዩብ ውጪ ስራ አለ የግል ስራ የምትሰራው ስራ አዎ ከዩቲዩብ እና ከቲክቶክ ውጪ ምሰራቸው ስራዎች አሉ ያው ተማሪ ነኝ የኤሌክትሪክ ኢንጂነሪንግ ተማሪ ነኝ ኦኬ እና አንዳንድ ሲኒማቶግራፈር ፎቶ ሹት ምናምን እንትናለው ለብዛት ሲኒማቶግራፈር ካሜራዎች የተለያዩ ቦታዎች እንትን አለው ትምህርትም እነዚህ ኦኬ እና ከትምህርት ጋር አይጋጭብህም ከትምህርት እንኳን ሊጋጭ ይችላል ግን ያው ከሁለቱ አላ መታገኘበት ከሁለቱ ፎከስ አርጊ የሰራው ዩቲዩብ ላይ ነበር ኦኬ ዩቲዩብ ላይ የሰራ እንትን ነበር ያው ትምህርቱንም አላ አይደለ ብዙም ሞር ፎከስም ሳላረግ ትምህርቱንም እንትን ይያልክ በይበልጥ ግን ዩቲዩብ ላይ ነበር እንትን ይያልኩኝ ያው ስኬጁል ማድረግ ነው ስለዚህ ምንም ጉዳት አላመጣም ሁለቱንም ያው እስካሁን ምንም እንትና አላለም ስለዚህ ተማሪዎችም ትምርታቸውን እየተማሩ ዩቲዩብን መስራት ይችላሉ ተማሪዎችም ዩቲዩብ እንደ ሙሉ ስራ አሁን ወደፊት ታም የሚመጣው ለዩቲዩብ በጣም አሪፍ ነው ቴክኖሎጂ ሲሆን በጣም እንት ስለሚል ዩቲዩብ በጣም አሪፍ ቢጀምሩ 12ኛ ክፍሎችን አካትተናል 12ኛ ክፍሎችን ጀምሩ ከወዲሁ ዩቲዩባችሁን ብትጀምሩ ይሻላል አሪፍ ነው አሁን እነሱም ይስሩ እንጂ እንዴት ነው አሁን ከጆን ዳንኤል ጋር ትመሳሰላላችሁ የሚባል ወሬ አለ በጣም ነው የምትመሳሰሉት እኔ የምሳያችሁ እንዴት ነው መንገድ ላይ የገጠመ ነገር አለ አብዛኛው ቲክቶክ ላይ ስለምሰራ በጣም ከኮመንት ላይ ጆን ዳንኤል ትመስላለህ ምናምን ምናምን ይላሉ እናም ያው እኔም ዝም ላሉ አላልፍም ያው ኮመንትም ዝም ብዬ ነው የማልፈው እና ቪዲዮ ሰርቼ ነበር ጆን ዳንኤል ምናምን የሚል እና ያው ተገናኝታችሁ አታውቁም ተገናኝተን አናውቅም እና ያው ድሉ እንትን ቢል ጆን ባገኘ ምናምን ደስ ይለኛል እና ያው አንድ ላይ ብንሰራ ደስ ይለኛል እንግዲህ ዩኒታ ከተመቻቸ ተገናኛላችሁ አይ ምን በጣም ነው የምትመሳሰሉት ይሄ በጣም የኔም ጥያቄ ሌላውም የብዙም ሰው ጥያቄ ይሆናል ብዬ ማስበው በዩቲዩብ ስንት ታገኛለህ መሳክ እዚህ ላይ ያው ዩቲዩበር ስትሆን አብዛኛው ዩቲዩበር አይነግረም ማለት ስንት እንደሚሰራ ምናምን አይናገርም እና እኔ በዩቲዩብ ያው እንደ ዩቲዩብ የሚከፍለው በመጀመሪያ ከመናገሬ በፊት አንዳንድ ነገሮች ስለ ዩቲዩብ ድንገራችሁ ያው ዩቲዩብ የሚከፍለው በእይታ ነው በቪው ነው ያው ኦብቪስሊ በቪው ነው ግን እንደየ እንትኑ እንደታየልህ ይወሰናል ማለት ነው ማለት ነው ኮንስታንትሊ በይሄ በወር ይሄን አገኛለሁ ሳይሆን እንደየ አንተ ሞር በሰራህ ቁጥር ሞር ታገኛለህ እንደዛ ነው እና እኔ አሁን በዩቲዩብ ከ50 ሺህ እስከ 100 ሺህ ከፈለኛል ኦኬ በዚህ ማለት በየወሩ 50 ሺህ ታገኛለህ ከ50 ሺህ እስከ 100 ሺህ ድረስ ባለው ጋፕ ይከፈለኛል እንግዲህ አይታችሁታል ማጀርቲ የሰፈር እንደሆንክ ነገራቸውና አይምጡ
አይ አሪፍ ነው። በወር 50 ሺህ ማለት እኮ በጣም ቤስት ነው እያገኘ ነው። እና ከዩቲዩብ እና ከቲክቶክ የቱ ይሻላል? ከዩቲዩብ እና ቲክቶክ ይከፍላል? አሁን ላይ መክፈል ጀምሯል? ያው አሁን ላይ ቲክቶክ አው ይከፍላል። ዳይሬክት ባይከፍልም ኢትዮጵያ ውስጥ ኢንዳይሬክትሊ ይከፍላል። ኢንዳይሬክትሊ ማለት ያው ቲክቶክ አሁን ላይ ኢትዮጵያን ወይም አፍሪካን እንትና ሪኮግናይዝ አረጋት ማለት ለክፍያ ማለት ነው። ስለዚህ በተለያዩ ሀገራቶች አሁን ለምሳሌ ቲክቶክ በቪው የሚከፍል ከ10,000 እና 100,000 በአንድ ወር ውስጥ ካገኘን በቪው የሚከፍልበት አጋጣሚ አለ። እሱ የሚሆነው ቀጥታ ሳይሆን በሪጅን ቀይረን የተለያዩ ቨርቹዋል ቪፒኤን ሶፍትዌሮችን በመጫን እና የተለያዩ ፓስፖርቶችን በመውጣት ይከፈለናል ማለት ነው። እናም አሪፍ ነው ክፍያው። በላይቭ በሚሰሩትም ይከፈላል። በቲክቶክ ላይ ባይ ዘ ዌይ 6 የመክፈያ ዘዴዎች አሉ። አንደኛ 1,000 ፎሎወር ከገባችሁ በኋላ በላይቭ በሚሰሩት እና 10,000 ፎሎወር በቪዲዮና በቪዲዮ ቪው እና በላይቭ በቪዲዮ ጊፍት ማለት ነው። ጊፍት ይቀመጣል፣ በሱ እንሰራለን። ሁለት ሶስተኛ ደግሞ አድቨርታይዚንግ አለ። የተለያዩ ካምፓኒዎች ፕሮዳክታቸውን ለማስተዋወቅ እናንተ ፔጅ ላይ ይመጣሉ ማለት ነው። የተለያዩ ምርት እና አገልግሎታችሁን ለማስተዋወቅ ከውጭም አድቨርታይዚንጎች ይመጣሉ፣ እንዲሁም ከሀገር ውስጥም ይመጣሉ። በዛ ይሰራል። እንዲሁም ደግሞ ላይቭ ላይ ሰብስክሪፕሽን የሚባል አለ። ሰብስክሪፕሽን ማለት ቲክቶክ ላይ ላይቭ ላይ እናንተ ሰፖርት ለሚያደርጉ ለሚደግፉ፣ በየወሩ በየአመቱ በየቀኑ ጊፍት ከሚሰጧችሁ ይልቅ ሰብስክራይብ አድርገው የአንድ ወርም የአመትም የሁለት ወርም በጀት ይበጅታሉ ማለት ነው። የሚፈልጉትን አማውንት ይጽፉና ሁሌ ለእናንተ እናንተ ላይቭ ላይ ሲገቡ ሁሌ እንትን ይሆናሉ። ባጅ ይሰጣቸዋል ማለት የራሳቸው የቲክቶክ ባጅ አለ። እሱን ይሰጣቸው ሁልጊዜ እንትን ላይ ነው የሚሆኑት ማለት ነው። ስለዚህ በየወሩ በየምናምኑ ሰብስክሪፕሽን ባጀት እንትን ያል ማለት ነው። ይህ አዲስ የወጣ ህግ ነው ማለት ነው። እና በእንደዚህ አይነት መልኩ መከፈል ይቻላል ቲክቶክ ላይ ማለት ነው። ስለዚህ በቲክቶክም ገንዘብ መስራት ይቻላል ማለት ነው። እና አብዛኛውም ሰው ደግሞ እንዴት ነው ከቲክቶክ ብር ማውጣት የምንችለው የሚል አይነት ጥያቄ አለ። ከቲክቶክ ብር ማውጣት ይቻላል በቀላሉ ዘዴ። ኢትዮጵያ ውስጥ ውጪ ሰው ከሀገር ካላችሁ እዛ ላይ በማስላክ ማግኘትም ይችላሉ። እንዲሁም ደግሞ በፔፓል የሚባል አለ። ፔፓል ላይ እንትና አካውንት ከፍታችሁ ቬሪፋይድ የሆነ አካውንት ከፍታችሁ ውጭ ያለ ሀገር ላይ የሚኖር ሰው ካለ እዛ ገንዘቡን አስልካችሁ እንትን መጠቀም ይችላሉ። እንዲሁም ማስተር ካርድም ጨምሮ የተለያዩ ዴቢት ካርዶችም ጨምሮ እንትን ማድረግ ይችላሉ። ስለዚህ በቀጥታ በባንክ ማውጣት ይቻላል ማለት ነው ገንዘብ ከቲክቶክ ይቻላል። ከዩቱብ እና ከቲክቶክ የቱን ትመርጣለህ አንተ? ከዩቲዩብ እና ከቲክቶክ ሁለቱም አሪፍ ፕላትፎርም ናቸው። ሁለቱም ብዙ ኮሚኒቲ እንድትፈጠር ያደርጋሉ። ዩቲዩብ በተለይ ያው ብዙ መስራት ያስፈልጋል፣ ብዙ መድከም ያስፈልጋል፣ ግን አሪፍ ነው። እንትን የምትለው የምታገኘው ነገርም አሪፍ ነው። ቲክቶክም ያው አሪፍ ነው፣ ግን እኔ የምመርጠው ለእኔ ዩቲዩብ ላይ ብዙም ስለሰራውም ብዙም ታሪክ ስላለው የእኔ ዩቲዩብ ቻናል ስለ ዩቲዩብ መርጥ ዩቲዩብ እመርጣለሁ። ነገሩ በወር 50,000 እያገኘ ባትመርጥ ነው የሚገርመኝ። እና በስተ መጨረሻውን ለአዲስ ጀማሪ ዩቲዩበሮች እና ቲክቶከሮች የምታስተላልፈው መልእክት አለ? ለጀማሪ ዩቲዩበሮች እና ለቲክቶከሮች ማስተላልፈው ነገር ጀምሩ ነው የምለው። ዩቲዩብ ጀምሩ፣ ምንም ተስፋ ሳትቆርጡ። የሚታይላችሁም ዜሮ ቢሆን ጀማሪ ስትሆን ብዙ ተስፋ ሊያስቆርጥ ይችላል። የሚታይል ቪው ከኦዲየንስ ጋር ገና አልተግባባህም፣ ገና ዩቲዩብም አያውቅህም፣ ቪው ሊያስቆርጥ ተስፋ ሊያስቆርጥ ይችላል። ስለዚህ እኔ ዩቲዩብ ጀምሮ ነው የምለው። ያው ቪው ዜሮ ቢሆን ላይክም ዜሮ ቢሆን እያለ ከዜሮ ሁሉም ነገር የሚጀምረው ከዜሮ ነው። ከዛ እያለ እያለ ነው እንትን የሚለው። ስለዚህ ተስፋ ሳትቆርጡ ቪዋችሁም ዜሮ ቢሆንም ጀምሩ፣ ላይካችሁም ዜሮ ቢሆን ጀምሩ። ስለዚህ እኔ ጀምሩ ነው የምለው። ተስፋ አትቁረጡ እና ብዙ ነገር ታገኙበታላችሁ፣ ትማሩበታላችሁ። እንደ ስራ እንትን ማለት ይችላላችሁ ማለት ኢትዮጵያ ውስጥ ስራ የለም ይባላል፣ ግን ሶሻል ሚዲያን ተጠቅማችሁ ፕላትፎርም ተጠቅማችሁ እናንተ መስራት ትችላላችሁ፣ ማገዝ ትችላላችሁ። እንዲሁም ሀገርም ተደግፋላችሁ። ምክንያቱም ዶላር ነው የሚመጣው። ዶላርም ስለሚመጣ የዶላር መጠን ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦም ስላለው አንደኛም ሀገራችንን ነው የምንደግፈው ዩቲዩበሮች፣ ሁለተኛም ደግሞ ራሳችንንም ቤተሰቦቻችንም የምታውቋቸው ትላልቅ ዩቲዩበሮችንም ተጽዕኖ የሚፈጥሩትም ላይክ እንደዚህ እንትን ብለው ነው። ስለዚህ
ተስፋ አትቁረጡ ጀምሩ ስራ የለም አትበሉ ስራ የለም ሶሻል ሚዲያ ላይ ስሩ አዎ ትንሽ ማሰብ ነው አይዲያ እንት ማለት ነው እና ጀምሩ ይሄን ነው ማስተላልፈው እንግዲህ እሱ በጣም ነው ማመሰግነው ጥሪና ክብረ ስለመጣ በጣም ቴንክ ዩ ማለት ፈልጋለሁ እንግዲህ ውድ ቤተሰቦቼ ለዛሬ ነበርኝ ቆይታ ጥያቄ ይሄን ይመስል ነበር ጀማሪ ዩቲዩበሮች ወይም ቲክቶከሮች እንደ ተማራችሁበት ተስፋ አደርጋለሁ ሁላችሁም ጀምሩ ስሩ ያላችሁን ተስጦ አውጡበት በጣም ነው ወዳችሁ ይሄን ቻናል ሰብስክራይብ ያላደረጋችሁ አሁን ሰብስክራይብ አድርጉ በሌላ ቪዲዮ ከሌላ እንግዳ ጋር እስክንገናኝ ድረስ መልካም ቆይታ